ለመግዛት ነው እንጂ አሰቡት ይደረጋል ብለውም አላሰቡም። ባወቁም ጊዜ አምስት ሁለትም አሳሉት። ሁሉንም በየክፉ ለመለመሳት ላይ እንዲያስቀምጧቸው አዘዛቸው። 100 እና 50 ይሆኑ በተራ በተራ ተቀመጡ። አምስቱንም እንጀራ ሁለቱንም አሳ ይዞ ወደ ሰማይ አቀረበ። አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለቱን አሳ ደግሞ ለሁሉ ከፈለ። ሁሉንም በልተው ጠገቡ። በቁርስራሹ 12 መሶብ ይሞላ አነሱ። ከአሳውም ደግሞ እንጀራውንም የበሉት ወንዶች 5000 ነበሩ። ልብ በሉ እንግዲህ ይሄ ታምር ተከናወነ። ሸሩ መድኃኒዓለም ማን እንደሆነ ከመጀመሪያውም አሁንም በስጋም የሚሹትን የሚሰጥ አምላክ በነፍስም ነፍስን የሚያድን አምላክ እግዚአብሔር ወልድ ሸሩ መድኃኒዓለም መድኃኒታችን ኢየሱስ ክርስቶስ ይህ ነው። ወዲያውም ሕዝቡን ሊያሰናብት ሳለ ደቀ መዛሙርቱ በታንኳ ገብቶ ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸው በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱም ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ታቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮሁ። እንግዲህ ልጆች ናቸው በእምነትም እንገና ናቸው ብላችሁ ለዚህ ነው ሁሉ አይተውታልና ታወቁ። ወዲያውም ተናገራቸውና አይዟችሁ ነኝ አትፍሩ አላቸው። አይዟችሁ ነኝ አትፍሩ አላቸው። ለእነርሱ ወደ ታንኳይቱ ገባ። ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ። ስለ እንጀራው አላስተዋሉምና ነገር ግን ልባቸው ደንዝዞ ነበር። ያ ሁሉ እንጀራ ያንተ አዛ ሲደረግ ብዙ አይተዋል። እዚህስ ወጀቡ ማበሉ ሲነሳ ታንኳ ላይ ናቸው። እሱንም እያዩት ነው። ወደ እነሱ ሲመጣ እያዩት ነው። አይዟችሁ ነኝ እያላችሁ ሁሉ ደንዝዘው ነበር። ልባቸው ደንዝዞ ነበር። የሚያስተውል ልባቸው ደንዝዞ ነበር። እያዩት እየሰሙ ዛሬ ሚሆኑ ወገኖች እያያችሁ እየሰማችሁ እንደ መልእክቱ እግዚአብሔር ሥራውን እያከናወነ እያያችሁ እየሰማችሁ ምድር ዛሬ ምን እየሆነች እንዳለች እያያችሁ እየሰማችሁ ዓለም በምን ምጥ ውስጥ እንዳለች እያያችሁ እየሰማችሁ ገና ወደ ከፋው እየተንደረደረች ገና ይሄ ትቢተኛ ትውልድ ሁሉ እንደሚጠር አይናችሁ እያየ እየሰማችሁ እኛ ተዋህዶ ኦርቶዶክስ ነን እኛ ልክ መጠበብት ነን መመኑ እንዴ እኛ ክርስቲያን ነን እንዴ ተዋህዶ ኦርቶዶክስ እንዴ ምላስ አያድንም ምግባር እንጂ በምግባር እግዚአብሔርን ብትፈልግ ነው የምትደነዝ። ልብ ደንዝዟል። እግዚአብሔር ወደ ማየት አታይም? እሱን አትመለከትም? ጩኸቱም አበሉም ቦታውን ያደንቋሪ መምህራኖች ራስ መርጠ ቆልቆል ያስቀመጥላቸው መምህራኖች እነሱን ነው የምታዳምጠው። እግዚአብሔርን ረስተሃል። አትሰማም። ልባችሁ ደንዝዟል። ተሻገሩም ወደ ምድር ወደ ጌንሴሬት ደረሱ። ታንኳይቱን ማስጠጉ። ከታንኳይቱም ሲወጡ ወዲያው አውቀውት በዚያች ያገር ሁሉ ዙሪያ ሮጡና እርሱ እንዳለው ለሰሙበት ስፍራ ህመምተኞቹን በአልጋ ላይ ያመጡ ጀመር። በገባበትም ስፍራ ሁሉ መንደርም ከተማም ገጠርም ቢሆን በገበያ ድውዮቹን ያኖሩ ነበር። የልብሱንም ጫፍ እንኳ ሲዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ። የለመኑትን ሁሉ አደረገ እግዚአብሔር። ይህ ሁሉ ተደረገ ወገኖች። ሰሙ ግን ወገኖች አልሰሙ። አይሰማም ትውልዱ። የሚፈልገው በስጋ የሚያተርፈውን ትርፍ እንጂ እግዚአብሔር ለእሱ ያዘጋጀለትን መልካሙን አይደለም የሚፈልገው። ህይወቱ እንዲድን አይደለም፣ የስጋ ትርፉን ብቻ ነው። ዛሬም አንድ ቦታ ላይ ጠበል እንዲፈውሳል ከተባለ የአገር ህዝብ ወደዛ ይነጉዳል። ለምን? በስጋ የገጠመውን ችግር ይፈወስ ዘንድ ነው። ነገር ግን ወገኖች በቤቱ ሆኖ
በዛቹ በጎጆውን ባውን ያፈሰሰ ከልቡ አምኖ እግዚአብሔርን ቢለምነው እዛው አምላኩ ፍቱ ቅርብ ነው ያለው እዛው ተገቡ ነው ያለው እግዚአብሔር ምድርንም ሰማይንም የሚሞላ አምላክ ነው በልባችን እናወጣ እናወርደው እንደዳምጥ